አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ ያለው እስከ ቁጥር 4 ያለው ላንብብላችሁ። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ምሳናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልሁም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋፍኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? ለሰው ለማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን ይላል። መንፈሳዊ ሰው ምን አይነት ሰው ነው? የመንፈሳዊ ሰው መገለጫ ምንድነው ካልን ብዙ ነው። እያንዳንዱን መጥቀስና መናገር አንችልም። ግን እንደው እንደ መግቢያ የተወሰነውን ለማለት የመንፈሳዊ ሰው መገለጫው የመጀመሪያው በእምነት የሚመላለስ ነው። በማየት ብቻ አይደለም፣ በሚያየው ነገር ተወስኖ ብቻ የሚመላለስ አይደለም፣ በማመን የሚመላለስ ነው። በሚታየው ነገር የሚመላለስ ሰው ጊዜያዊውን ነገር ነው የሚያስበው፣ ታይቶ የሚጠፋውን ነገር ነው የሚያስበው። በእምነት የሚመላለስ ሰው ግን ዘላለማዊውን ያስባል፣ ከምድር አልፎ ሰማያዊ የሆነውን ጸጋና በረከት ያስባል። የማይታየውን ቃል እግዚአብሔር የማይታየውን እግዚአብሔርን በሚታይ ኑሮ የሚገልጥ ነው መንፈሳዊ ሰው ወገኖች። በተለይ በአሁን ጊዜ በትልቁ የሚያስፈልገን እምነት ነው። ምክንያቱም በተደጋጋሚ እንደተባለ እግዚአብሔር እምነት በሌለው ነገር ሁሉ አይደሰትም። ያለ እምነት ምንም በጎ ሥራ ብትሰሩ፣ ያለ እምነት ብትጾሙና ብትጸልዩ እግዚአብሔር አይደሰትም። የእግዚአብሔር መመዘኛ እምነት ነው። በኦሪት ዘፍጥረት ምዕራፍ 4 ላይም እግዚአብሔር ወደ አቤልና ወደ መሥዋዕቱ ተመለከተ ነው የሚለው። አስቀድሞ ያየው አቤልን ነው፣ ከዛ በኋላ መሥዋዕቱን እንደተቀበለ መጽሐፍ ቅዱስ ይነግረናል። ስጦታውን አይደለም፣ ዝማሬውን አይደለም፣ ከኛ የሚመጣውን በጎነት አይደለም እግዚአብሔር አስቀድሞ የሚያየው። ያ በጎነት ያ መልካምነት የተደረገበትን ልብ፣ የእምነት ልብ እግዚአብሔር ያያል። ስለዚህ መንፈሳዊ ሰው በእምነት የሚመላለስ ካምቻም አይደለም። በምድር ላይ ቢኖርም ስለ ሰማይ የሚያስብ በዚች ምድር ላይ ሲኖር ልክ እንደ እንግዳ። ለዛ እኮ ነው ያዕቆብ ፈርዖን እድሜ ስንት ነው ብሎ ሲጠይቀው የእንግድነት ዘመኔ 120 ነው አለው። በዚች ምድር ላይ መኖሩን እንደ እንግድነት ቆጠረው። አያችሁ፣ እንግዳን ካያችሁ ደግሞ እቃው የተስተካከለ ለመጓዝ የተዘጋጀ ነው እንግዳ። መንፈሳዊ ሰውም ልክ እንደዛው ነው ወገኖች። ዘላለም እንደሚኖር አይደለም በዚች ምድር ላይ የሚመላለሰው። አንድ ቀን በሞት እንደሚጠራ አስቦ አውቆ ለነፍሱ የሚተጋ መንፈሳዊ ሰው። መቼም ሁላችንም ሞታችንን ተሸክመን ነው የምንዞረው። መቼ እንደምንጠራ ከመካከላችን የሚያውቃል? ነገ ምስጢር ነው አይደል? ነገ የሥላሴ ምስጢር ነው፣ ነገ እግዚአብሔር ምስጢር ነው። ግን አንድ ቀን እንጠራለን። ስለዚህ እንደሚጠራ ሆኖ መኖር መንፈሳዊነት ነው ወገኖች። ይህም ብቻ አይደለም፣ ነገሮችን በእግዚአብሔር ቃል የሚመዝን ነው መንፈሳዊ ሰው። ብዙ መከራዎች እንዲደራረቡብን ያደረገው ይሄ የማያልቀው ስቃያችን፣ የማያልቀው ትካዚያችን። ምክንያቱም ምንድነው ካልን ህይወታችንን በግምት ነው የምንመራው። ህይወታችንን በስጋ ብልሃት ነው የምንመራው። ግን መንፈሳዊ ሰው እያንዳንዷን ነገር በእግዚአብሔር ቃል ነው የሚመዝነው። ትዳሩን በእግዚአብሔር ቃል ይመዝናል፣ ስራውን በእግዚአብሔር ቃል ይመዝናል፣ ከሰዎች ጋር ያለውን ግንኙነት በቃሉ ይመዝናል። ይህንን ሀብት እግዚአብሔር ለሁላችን ይስጠንባውነት። ይህም ብቻ አይደለም፣ ሁሌም የሚያደላው ለእግዚአብሔር ነው። ሁሌም ቅድሚያ የሚሰጠው ቁጥር አንድ ብሎ የሚጠራው እግዚአብሔርን ነው ወገኖች። ይሄ መንፈሳዊ ሰው መገለጫ ነው። ዛሬ ምርጥ ምርጡ ለህፃናት ነው የሚባለው አይደል? ምርጥ ምርጡ ለሴቶች ነው የሚባለው።
አይደለም ምርጡን ምርጡን ለእግዚአብሔር ወገኖች በኑሯችን በህይወታችን በእያንዳንዱ እንቅስቃሴያችን ቅድሚያ ለነሰጠው የሚገባው እግዚአብሔር ነው ወገኖች እግዚአብሔር የሌለበት ነገር ባዶ ነው ከንቱ ነው ረፍት የለው ህሊናን አያረካም ስለዚህ እግዚአብሔር የሚል ቅድሚያ ለእርሱ የሚያደላ ነው መንፈሳዊ ሰው ይሄ ብቻ አይደለም መንፈሳዊ ሰው አድራሻ አለው የሚወላውል አይደለም አንድ ጊዜ በዓለም አንድ ጊዜ በቤተ ክርስቲያን የሚገኝ አይደለም የጨከነ ነው የወሰነ ነው የቆረጠ ነው ለእውነት ለመንፈሳዊ ህይወት ለእግዚአብሔር አንድ ጊዜ ፊቱን ሰጥቶ ለዓለም ጀርባውን የሰጠ ነው መንፈሳዊ ሰው ወገኖች ስለ ክርስቶስም ሲሰማ ከዚህ በፊት የማቀው ክርስቶስ ሌላ ነው ወይ ይሄ የሰማሁት አዲስ ነው ወይ የሚል አይደለም ወገኖች ምክንያቱም በሌላ ቋንቋ በሌላ መገለጫ ክርስቶስን ልንሰማው እንችላለን ግን አዲስ ክርስቶስ የለም ሁል ጊዜ ባድራሻው የሚገኝ ነው በሚያምነው ሁል ጊዜ ጸንቶ የሚኖር ነው መንፈሳዊ ሰው ወገኖች መሰረቱ ክርስቶስ ነው ወደፊትም እናየዋለን በዚህ ክፍል ላይ መንፈሳዊ ሰው መሰረቱ ምንድነው ክርስቶስ ነው አንድ ህንጻ ካያችሁ ከመሰረቱ ካፈነገጠ ይወድቃል አይወድቅም ይወድቃል እድሜ የሚለው ስለዚህ መንፈሳዊ ሰው ሁል ጊዜ መሰረቱን ጠብቆ የሚታነጽ ነው የሚያድግ ነው መሰረት አንድ ጊዜ ነው የሚጣለው እኛም ክርስቶስ ዘላለማዊ መሰረት ነው ጥልቅ የሆነ መሰረት ነው ከኛ የሚጠበቀው ዝንብ ሳንል ወደ ቀኝም ወደ ግራም ሳንል በዛ መሰረት ላይ ማደግ ነው ከፍ ማለት ነው በውበት መገለጥ ነው ይሄ መንፈሳዊ ሰው መገለጫ ነው ያን ብቻ አይደለም መንፈሳዊ ሰው ውስብስብ አይደለም ብዙ ግራም ያጋባም አይደለም ወገኖቼ ክርስትና ውስብስብ አይደለም በተሰቀለው ጌታ ማመን ነው ለዛ እኮ ነው ክርስትና ግልጽ መሆኑን ለማስረዳት ጌታችን መድኃኒታችን ኢየሱስ ክርስቶስ እርቃኑን ነው የተሰቀለው አያችሁ መንፈሳዊነት እንዲህ ግልጽ ነው ብዙ ግራም ያጋባ አይደለም ብዙ የሚያምታታ አይደለም አንዱን ጌታ ማመን ነው ወገኖች ይህም ብቻ አይደለም መንፈሳዊ ሰው በአንድነት የሚያምን ነው አንድነትን የሚመርጥ ነው ህብረትን የሚመርጥ ነው ወገኖች እንዴ እኛ እኮ በሰማይ ስንት ሀገር ነው ያለን አንድ ሀገር ነው ያለን በአንድ መቅደስ እኮ ነው እግዚአብሔርን የምናመልከው ይሄንን ብናስብ ኑሮ ዛሬ በቤተ ክርስቲያን ውስጥ እንኳን አንከፋፈልም ነበር መለያየትን አንመርጥም ነበር ወገኖች አው ኃይላችሁን አታድክሙ ዳርቻችሁን አታጥብቡ የክርስትናውም ዓላማ እሱ ነው ጌታችንን መከራ የተቀበለው መልኩን ያረገፈው ደሙን ጠብ ያደረገው እንዲህ አንድ እንድንሆን ነው በህብረት እንድንገለጥ ነው ወገኖች በአጠቃላይ መንፈሳዊነት ብዙ መገለጫዎች አሉት በዚህ ክፍል ግን የምናየው የመንፈሳዊ ሰውን ግልባጭ ወይም በስጋ የሚመላለሰውን ሰው ነው የምናየው አንደኛ ቆሮንቶስ ምዕራፍ 3 በሶስት መንገድ መክፈል እንችላለን የመጀመሪያው ከቁጥር 1 እስከ 4 የመንፈሳዊ ሰው ተቃራኒውን ይናገራል የመንፈሳዊ ሰው ግልባጩ ስጋዊ እንደሆነ ከቁጥር 1 እስከ 4 ይናገራል ከቁጥር 5 እስከ ቁጥር 15 የአገልጋዮችን ድርሻ ይናገር ድርሻቸው ምን እንደሆነ በዚህ ክፍል ይናገራል ከቁጥር 16 እስከ ቁጥር 23 ደግሞ በስህተት ትምህርት የእግዚአብሔርን ቤት የሚያፈርሱትን አገልጋዮች በመለያየት ደግሞ የእግዚአብሔርን ቤት የሚያፈርሱትን ምእመናን እግዚአብሔር እንደሚፈርድባቸው እግዚአብሔር መልሶ እነሱንም እንደሚያፈርሳቸው መጽሐፍ ቅዱስ በዚህ ክፍል ላይ ይናገራል እስቲ ቀጥታ ወደ ክፍሉ እንግባ ቁጥር 1 ላይ እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ
መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም ይላል። ሐዋርያው ቅዱስ ጳውሎስ ምን ይላል? አሁን ባራስ ቤት ነው ያላችሁ፣ ቀጥሎ ደግሞ ታድጋላችሁ የሚል እድገት ያለው ልጅነት እየተናገረ አይደለም። አድሮ ጥሬ ስለሆነው፣ አድሮ ጥጃ ስለሆነው፣ አድሮ ስለማይበስለው አስተሳሰብ ሁልጊዜ በዛ በተለመደው እውቀት በተለመደው አስተሳሰብ የሚኖረውን ማንነት ነው ቅዱስ ጳውሎስ እየወቀሰ ያለ። ክርስትና የሚያድግ ነው። ክርስትና የሚሰፋ ነው። ዳርቻው ሰፊ ነው። ስለዚህ በጎነታችሁ ይስፋ፣ አስራት በኩራቱ ይስፋ፣ ቸርነታችሁ ይደግ፣ ትዕግስታችሁ ይደግ፣ ለሌላው የመቆረስ ለሌላው የመሰጠት ማንነታችሁ ይደግ፣ መልካም ነገር ይብዛላችሁ እያለ ነው ወገኖች ሐዋርያው ቅዱስ ጳውሎስ። አንዳንድ ወላጆች ካያችሁ ልጆቻቸው ሲኮላተፉ ደስ ይላቸዋል አይደል? ልጅ አንድ ዓመት ሁለት ዓመት ሶስት ዓመት ሲኮላተፍ ደስ ይላል። አራት አምስት ስድስት ዓመት ግን የሚኮላተፍ ከሆነ ያሳስባል። አረ ጸልዩልኝ ያስብላል። አያችሁ፣ በጊዜው መኮላተፍ ቢያስደስትም መኮላተፍ ኑሮ ከሆነ ግን ያሳስባል፣ ያስደነግጣል። አዲስ ክርስቲያኖች ወደ ቤተ ክርስቲያን ሲመጡ አንዳንድ ድካም ሊታይባቸው ይችላል። ግድ የለም በቆይታ ሊስተካከል ይችላል እንላለን አይደል? ቆይቶም ግን እንደዛው ከሆነ በማይለወጥ ማንነት ውስጥ የሚኖር ከሆነ ያሳስባል። ስለዚህ ተለወጡ ነው፣ በሚያድግ ማንነት ውስጥ ኑሩ ነው። ክርስትና ምን አለውና? እድገት አለውና። ለዛ ነው ዝቅ ብሎ እንደ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልችልም። ልናገርልና እንደው ዱዳ የሚያደርግህ ነገር አለ፣ አፌን የሚይዘኝ ነገር አለ። ያ ምንድን ነው? የእናንተ አለማደግ፣ የእናንተ አለመብሰል፣ የእናንተ ዝግጁ አለመሆን፣ ይሄ ነገር ነው አፌን የሚይዘኝ እያለ ስለዚህ መጠማት ይኖርብናል። ጽድቅን መጠማት፣ ጽድቅን መፈለግ፣ በእግዚአብሔር ቃል እውቀት ለማደግ ከፍተኛ የሆነ ፍላጎት ያስፈልጋል። የሚጠማ ቢኖር ወደ እኔ ይምጣ፣ የሕይወትን ውሃ እንዲያው በነፃ ይወስዳል ነው የሚለው። በማቴዎስ ወንጌል ምዕራፍ 5 ላይም ጽድቅን የሚራቡና የሚጠሙ ንጹሐን ናቸው ይጠግባሉና። አያችሁ፣ የመጥገብ መነሻው መጠማት ነው። ስንራብ ስንጠማ እግዚአብሔር ሊያጠግበን ታምኖ የቆመ ጌታ ነው። ወገኖች ኦሪት ዘፍጥረት ላይ አታስታውሱም? ያዕቆብ በላባ ቤት ብዙ ዓመት አገለግል አይደለ? ስለ ራሄል ብዙ ዓመት አገልግሏል። በመጨረሻ ድርሻውን ሊካፈል ወደ ላባ ተጠጋና ጠየቀ ደሞዙ። በዛ ጊዜ ምንድነው የምትፈልገው አለው። እኔ ምንም አልፈልግም፣ ነገር ግን ከበጎቹ ይሄ ነቁጥ ያለባቸው ዥንጉርጉር የሆኑትን እንደወስድ ፍቀድልኝ አለ። በዚህ ተስማሙ። እግዚአብሔርም ለያዕቆብ ጥበብን ሰጠው። ስለዚህ እርጥብ እንጨት አዘጋጀና ያንን እርጥብ እንጨት ቅርፊቱን እየፋቀ ዥንጉርጉር አድርጎ በጎቹ በሚጠጡበት ስፍራ ላይ ያንን እንጨት አስቀመጠ። ስለዚህ በጎቹ ውሃ ተጠምተው ለመጠጣት ሲመጡ ምኑን ያዩታል? ያንን ዥንጉርጉር እንጨት ያዩታል። በዚህ የተነሳ እነዛ በጎች ሁሉ ምን መውለድ ጀመሩ? ዥንጉርጉር የሆነ በግ መውለድ ጀመሩ። ምክንያቱም ማህፀን ልክ እንደ ሰዓሊ ሰሌዳ ነው። ሰዓሊ በህሊናው ያለውን ነው ሰሌዳው ላይ የሚያስቀምጠው። ሴቶችም ልክ እንደዛ ናቸው። እንደውም ሊቃውንቱ ምን ይላሉ? ሴቶች በጸነሱ ጊዜ በጣም የሚያስቡት ስለ ባላቸው ከሆነ ባላቸውን የሚመስል ልጅ ይወልዳሉ። በጣም ደግሞ ስለ ራሳቸው የሚያስቡ ከሆነ ራሳቸውን የሚመስል ልጅ ይወልዳሉ። አያችሁ፣ ማሰብ ያሰብነውን እንድንወልድ ያደርጋል። ስለዚህ ተጠሙ፣ ቃሉን ተጠሙ፣ መንፈሳዊነትን አስቡ። እግዚአብሔር ያሰብነውን ያወርሰናል። ስሙ የተመሰገነን። በእውነት ቁጥር ሁለት ላይ ገና ጽኑ መብል ለመብላት አትችሉምና ወተት ጋትኳችሁ፣
جنا سقاويا ناتشو هنا اسكا آهون درس جنا تشو مميلا كدوس باولوس ميفلقو سقا ما قرسنو عقنت ما بلاتنو جن ينسو عالم الزقاجت من اللي ستاتشو ياد الرجون ويتهت اللي ستاتشو ياد الرجون سلزي يانن تزقو يما الكون مستير ممهران عفنو يزو انداهيدو وقروشي أن يعلم الزجاج يستلقان زججت بكزيابير قالوك عند النادق كفو دالك من فصامي مردات عند النادق يمي عدر قلو وقلوك وترسو استلعي كنات الناكركر انقري يسقاون تقبار هوني قلسان كنات الناكركر سلمي قيني باتشو سقاويان مهونا شوائي للاكشو همنه اندسو المادس عطمال اللسو منه عندو اني قولو سنين ولكن يوم ان يقولوا سنين بي سووش بيشامو هنا شويه من الاله سلازي هاجل جاوش قول لك زي سلاني ساي ميسر مروك هنا باكاشو تو هاتت لايو هاتت تعالو عند هنو يميلو كونا هول لك زي يايت انا كارو تنهرت بس قامي مسالو من فساوي يدغس بعد انت يمين مسالو نجرى هاي مانوس عندنا مر مكنياتي هنا لعلوش عندي بمجمره وملف بنملس بمجمره ينسحة مهرت بنتعرى نوركو ليروش مسترات من مر نبر يوحنس رأي ترقم نبر تريد دانيال تريد هسكيل فريزة فترة فريزة تعت يترقم نبر ينع على مارجن ينع سكون بكر كروس منورجن نزهين يبصلو تمرتوش عندنا مر ምክንያት ይሆነ ነው ወገኖች 15 ላይ አፖሎስ እንግዲህ ምንድነው ይላል ጳውሎስስ ምንድነው በእነርሱ እጅ ያመናችሁ አገልጋዮች ናቸው ለምንድነው በእኛ የተለያያችሁ የኛን ስም የቡድን ስም ያደረጋችሁ ልክ ነው እግዚአብሔር ለነዚህ አገልጋዮች ምን ሰጥቷል ጸጋ ሰጥቷል ግን በእነርሱ እጅ አመናችሁ እንጂ ያመናችሁት በትክክል ማን ነው እግዚአብሔር ነው ያመናችሁት በትክክል ማን ነው ክርስቶስ ነው እንዲህ አይነቱ መረዳት ከሌለ ግን መንፈሳዊነታችን የተስተካከለ አይሆንም ለዛ ነው አፖሎስ እንግዲህ ምንድነው ይያለ ጳውሎስ ምንድነው ይያለ ሚጠይቃቸው ዝቅ ብሎ ግን ለእያንዳንዳቸውም ጌታ እንደሰጣቸው ምን ይላሉ ያገለግላሉ እግዚአብሔር ፍላጎታቸውን አይቶ ምን ሰጠ ጸጋ ሰጠ ስለዚህ እነሱ አገልጋዮች ናቸው ደግሞ ሲያገለግሏችሁ በነጻ አይደለም እግዚአብሔር ለድካማቸው ምን አዘጋጅቶ ነው ደሞዝ አዘጋጅቶ ነው ስለዚህ አገልጋዮቹን አይደለም ደሞዝ እየተፈለ የሚያገለግላቸው እግዚአብሔር ነው ማሰብ ያለባችሁ ያላቸው ነው ሐዋርያው ቅዱስ ጳውሎስ ብዙ መምህራን ሊነሱ ይችላሉ ብዙ አስተማሪዎች በብዙ ጸጋ ሊገለጡ ይችላሉ ይሄንን ግን ያደረገ ማን ነው ይሄን ያደረገ ማን ነው እግዚአብሔር ነው ስለዚህ አይናቸው እግዚአብሔር ላይ እንደ ሐዋርያው ቅዱስ ጳውሎስ እየነገራቸው ቁጥር 6 ላይ ግን እኔ ተከልሁ አፖሎስም ማጠጣ ነገር ግን እግዚአብሔር ያሳድግ ነበር ይላል ልክ ነው የቆሮንቶስን ቤተክርስቲያን የተከለው ማን ነው ቅዱስ ጳውሎስ ነው የመሰረተው ቅዱስ ጳውሎስ ነው ተካይ የተበተኑትን የሚሰበስብ ነው አፖሎስ ደግሞ አጠጪ ነው ይላል አይደል በተሰበሰቡት ላይ መሪ የሚሆን የሚያስተምር ቀኙን የሚያሳይ እሱ ደግሞ አጠጪ ይባላል የሚያሳድገው ግን ማን ነው እግዚአብሔር ነው እኔ ተከልኩ አፖሎስ ደግሞ ምን አደረገ አጠጣ አሳዳጊው ግን እግዚአብሔር ነው ይላል በእውነት የሚያጽናና ቃል ነው እኛ ብዙ ጊዜ ሰዎች በመንፈሳዊ ውቀት በመንፈሳዊ ህይወት አላርጋሉኝ እንላለን ግን ወገኖች የሚያሳድገው ሰው የሚያደርገው ሌላ የሚያደርገው እግዚአብሔር ነው የኛ ድርሻ ቃሉን መሙላት ነው የኛ ድርሻ መናገር ነው የሚለውጠው ግን እግዚአብሔር ነው ለዛ ነው በቃና ዘገሊላ ጋኖቹን ምን በሏቸው ውሃ ሙላቸው ነው ያላቸው እንጂ ውሃውን ወደ ወይን ጠጅ ለውጧል አላለም ውሃ የመሙላት ያገልግሎት ድርሻ ነው
يتمولون وهادقمو ودوين تجي من أجر إيمان درشانه إزاي هالدرشانه لذي درشان ما هو كأسفل لقاله قلوش يسمعلو عيسامو مالتي اللبنم يادم تعلو عادم تم مالتي اللبنم ينيا درشان من ناقرن إزاي هالقل يا سادقا سميت مسادقين باونت أهنم يا سادقين